ሰላም የተከበራችሁ የተወደዳችሁ የርሚዜ ኢትዮጵያ ላይ የመጣችሁት እንኳን ደህና መጣችሁ። ዘመናዊ ቪላ ቤት 175 ካሬ ላይ ቦሌ ቡልቡላ እንመለከታለን። የመጨረሻውን ዋጋ ነግራችኋለሁ። የወደዳችሁ ስልካችሁን ትጠቀማላችሁ። እዚህ ቪላ ቤት ውስጥ 3 መኝታ ክፍሎች አሉት። ዋናው ላይ ሁለት መታጠቢያ ክፍሎች እንዲሁም አለው። ማስተር ውስጥ አንድ ንጽህና መጠበቂያ እንዲሁም ለሁለቱ መኝታ ክፍሎች የሚሆን ደግሞ ኮመን የሆነ አንድ ንጽህና መጠበቂያ። እያያችሁ ያላችሁት ሳሎኑን ነው። ሳሎኑ የአቀባብ ስርዓቱ የምትመለከቱት የሲሊንጉ ዲዛይን ለየት ያለ ነው። ይሄ ፐርላቶ የሚባል የአቀባብ ስርዓት ነው። ውበት ያለው ነው ሳሎኑ። ይሄን ነው የሚመስለው። ቀጥታ ወደ ማስተር መኝታ ክፍሎቹን እንመለከታለን። ከኋላ ሁለት ክፍሎች አሉት። ማንኛውም አገልግሎት ልትጠቀሙት የምትችሉት ለመኝታ ቤት ወይ ደግሞ እንደ ፋሚሊ ሩም ልትጠቀሙት የምትችሉት እና ከዛ ባሻገር ደግሞ ሰፋ ያለ ኪችን አለው። እየተመለከታችሁ ያላችሁት ሙሉ ቁምሳጥን የተገጠመለት ማስተር መኝታ ክፍሉ ነው። የዚህ ዋጋ 5.8 ሚሊዮን ብር ነው። የመጨረሻ ዋጋ ምንም ድርድር፣ ዜሮ ድርድር ያለው 5.8 ሚሊዮን ብር። ይሄን የራሳችሁ ለማድረግ ከፈለጋችሁ 175 ካሬ ነው የሚገኘው። ቦሌ ቡልቡላ ነው። ቪላ ቤት ነው። አዲስ ነው፣ ያልተኖረበት ነው። አዲስ ቤት ከፍታችሁ የምትገቡበት አዲስ ቤት ነው። ስለዚህ ስልካችን ተጠቅማችሁ የምትወዱ ሰዎች የፈለጋችሁ ካላችሁ የመጨረሻ ዋጋ ይህ ነው። ይህን ለወደዳችሁ ስልካችን ተጠቀሙ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። ኪችኑን ነው እየጎበኛችሁ ያላችሁት። እጅግ ከወደዳችሁት ሙሉ ሊንኩን ልክላችኋለን። እያንዳንዱን ቤት የሚያሳይ ቪዲዮ አለ፣ እንልክላችሁና ታዩታላችሁ። ከወደዳችሁ ደግሞ በአካል ሄዳችሁ ትመለከታላችሁ። ስለነበረን ጊዜ እጅግ እናመሰግናችኋለን። በሌላ ጊዜ እስካገኛችሁ ድረስ ሰላማችሁ እንደወሉ የሚብዛ ሰላም ሁኑ።